ሰላም እንዴት ናችሁ የፉት ቴክ ቤተሰቦች? ዛሬ አምቦክስ እናርገው ወይ የምንመለከተው i12 ነው። i12 airpod ከና ዋጋው እና ምን ምን ፊቸሮች እንዳሉት እና ያለን ከዛ በፊት ግን ለቻናሉ አዲስ ሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። መጀመሪያ የምናየው ቦክሱ ሲከፈት የምናገኛቸውን ነገሮች ነው ማለት ነው። እንደምታዩት የታሸገ ቻርጂንግ ቦክስ ከቻርጅ ስላለው ያው እንደዚህ አይነት ምልክት ያሳያቸዋል ቻርጅ ካለው ከቻርጂንግ ቦክስ ውስጥ ተውጥቶ ማለት ነው። እዚህ ቦክስ ውስጥ ደግሞ የቻርጂንግ ኬብል ታገኛላችሁ። ቻርጂንግ ኬብሉ የአይፎን ጫፍ ነው ያለው። እንደማንኛውም ሳምሰንግ ቻርጀር የምናደርግበት አይሆንም ማለት ነው። እሺ እቺ ማኑዋል ናት። በነገራችን ላይ ማኑዋሉን ላንብላችሁና ማድረግ ያለባችሁ ጥንቃቄ አለ። ከዋይፋይ መራቅ አለበት። የዋይፋይ ራውተር በተለይ የዋይፋይ ራውተር አይወድም። ምክንያቱም በብሉቱዝ እንደመስራቱ መጠን በብሉቱዝ የሚሰራ ነገሮች እንዳለ የሚጠቀሙት ጨረር ስላለ ዋይፋይን በጨረር ነው የሚሰራው እንደምታውቁት። ሶ ኢንተራፕት ይደራረጋሉ። ምናልባትም እስከ መቃጠል ድረስ ሊደርስ ይችላል የኤርፖዳቸው የገዛችሁት ኤርፖድ ማለት ነው። እና የቀኝ ጆሮን ሁለቴ ስትነኩት ሙዚቃ መቀየር ትችላላችሁ። የግራ ጆሮን አንዴ ስትነኩት ስልክ ማንሳት ትችላላችሁ። ብዙ ፊቸሮች አሉት። ለማንኛውም ያው ስትገዙት የምትገዙት ከሆነ ማኑዋሉ ላይ ታገኙታላችሁ እነዚህን ሁሉ ፊቸሮች። እውነት ለመናገር አሪፍ ነው። በጣም አሪፍ እቃ ነው። መቆየት የሚችለው ዘፈን ስሰሙበት ለ30 ደቂቃ ያክል ነው። እሱ ነው ትንሽ የሚያናደው ነገር ማለት ነው። ለ30 ደቂቃ አንድ አልበም እንኳን አያስጨርስም ማለት ነው። ሶ ስልክ ብቻ ነው የማወራበት ካላችሁ ደግሞ ያው ለ2 ሰዓታት ያክል መቆየት ይችላል ስልክ የምታወሩበት ከሆነ። ነገር ግን አሪፉ ዘዴ የሚሆነው ሁለቱንም ጆሮ ከምትጠቀሙበት አንዱን ጆሮ ብቻ ዘፈን እየሰማችሁበት ለ30 ደቂቃ ሲያልቅ ደግሞ የግራ ጆሮን አውጥታችሁ መተካት ትችላላችሁ ማለት ነው። እንደዛ ከሆነ ለአንድ ሰዓት መጠቀም ትችላላችሁ ማለት ነው። ይሄ ቻርጂንግ ቦክሱ ደግሞ ለተከታታይ 2 ጊዜ ቻርጅ ማድረግ ይችላል አንዱ ማለት ነው። ስለዚህ ኦልሞስት 2 ሰዓት ተጠቀማችሁበት ማለት ነው። አንዳንድ ጆሮ እያደረጋችሁ ቻርጅ የምታደርጉት እንደዚህ አርጋችሁ ይሄ መጀመሪያችን ቦክሷን ለአንድ ሰዓት ያክል ቻርጅ ታደርጉታላችሁ ብቻውን ከፈለጋችሁ፣ ወይም አንድ ላይ ማድረግ ትችላላችሁ። ከዛ እንዳልኳችሁ ለተከታታይ 2 ጊዜ ቻርጅ ያደርጉላችኋል። እንደምታዩት አሁን ይሄ ቻርጅ ሲያደርግ ነው ሰማያዊ የሚበራው። ውስጡን ቻርጅ እያደረገ ነው፣ ኤርፖዱን ቻርጅ እያደረገ ነው ማለት ነው። ሶ ይህን ይመስላል። ቢቱም አሪፍ ነው። ያልነገርኳችሁ ዋጋውን ነው። ዋጋው 350 ብር ነው የሚሸጠው። i12 ነው የሚባለው። i11ም አለ። እኔ ግን የገዛሁት i12ን ነው የገዛሁት ማለት ነው። i11ም አለ። ብዙም ዲፈረንስ የላቸውም። ምናልባት ይሄ የደቂቃ ጉዳይ ካልሆነ በስተቀር ይሄ 30 ደቂቃ ይቆያል፣ ያ እስከ 25 ደቂቃ ሊቆይ ይችላል። ያው ኦልሞስት እኩል ናቸው ማለት ይቻላል። እና እንድትገዙ እመክራችኋለሁ ማለት ነው። ያው ቪዲዮን ከወደዳችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። በሌላ ቪዲዮ እንገናኛለን። ባባይ ቻው።